ወደ ቀጣዩ ዝርዝር ጉዳይ አለፍን ቡናን አስመልክቶ የአውሮፓ ህብረት ያወጣው አዲስ ህግ ኢትዮጵያን ጨምሮ በአለማችን ላይ 6 ሚሊዮን የሚሆኑ ቡና አምራች አርሶ አደሮችን ከገበያ ውጪ ሊያደርጋቸው እንደሚችል በተለያዩ ዓለም አቀፍ የመገናኛ ብዙሃን እየተዘገበ ይገኛል። ህብረቱ ያወጣው የህግ ቡና አምራች ድርጅቶችና ሀገራት ያመረቱት ቡና ደን ሳይመነጠር መመረቱን የሚያሳይ የአመራረት መረጃ የማቅረብ ግዴታ የሚጥል ነው። የኢትዮጵያ ቡና አምራችና ላኪዎች ታዲያ በዚህ ህግና ቀይ ባህር አካባቢ በተከሰተው አለመረጋጋት ሳቢያ ወደ ውጪ የሚልኩት ቡና አደጋ ላይ መውደቁን ይናገራሉ። ሰላማዊ ተሽፈራው በዚህ ጉዳይ ዙሪያ የኢትዮጵያ ቡና ማህበር ፕሬዝዳንት የሆኑትን አቶ ደሳለኝ ጄና አነጋግራ ተከታዩን ዘገባ አዘጋጅታለች። የአውሮፓ ህብረት በቅርቡ አንድ ምርት ከደን ምንጠራ ነጻ በሆነ አካባቢ የተመረተ ካልሆነ በቀር ምርቱ ወደ ህብረቱ አባል ሀገራት እንዳይገባ የሚከለክል እንዲሁም እነዚሁ አምራች ሀገራት ከፈረንጆቹ 2020 ጀምሮ ምንም አይነት የደን ምንጠራ አለማካሄዳቸውን የሚያሳይ ማስረጃ እንዲያቀርቡ የሚል ህግ አጽድቋል። ህጉ ቡናን ጨምሮ በሰባት የግብርና ምርቶች ላይ የሚተገበር ሲሆን የቆመ እንስሳት ካካዋ፣ የፓልም ዘይት፣ አኩሪ አተር፣ የጎማ ዛፍና ሌሎች የእንጨት ምርቶችንም ያካትታል። እንደ ቪየትናም ያሉ ዋና ዋና ቡና ላኪዎች ቡናቸውን ሲያመርቱ ምንም አይነት የደን ምንጠራ አለማካሄዳቸውን የሚያሳይ ማስረጃ ለማቅረብ ብዙ አይቸገሩም የተባለ ሲሆን እንደ ኢትዮጵያ ያሉ ሀገራት ይህ ተጨማሪ ፈተና እንደሚሆንባቸው በተለያዩ ዓለም አቀፍ የመገናኛ ብዙሃን እየተዘገበ ይገኛል። ኢትዮጵያ ታዲያ 30% የሚሆነውን የቡና ምርቷን የምትልከው ወደ አውሮፓ ሀገራት በመሆኑ ከወጣው ህግ ጋር በተያያዘ አገራዊ የትግበራ ዕቅድ በማዘጋጀት ወደ ስራ ለመግባት ዝግጅት እያደረገች ቢሆንም ከተሰጠው ጊዜ አኳያ ዝግጅቱ በቂ አይደለም ሲሉ የኢትዮጵያ ቡና ማህበር ፕሬዝዳንት የሆኑት ደሳለኝ ጄና ይናገራሉ። 10 ወር ብቻ ነው የሚቀረን። በ10 ወር ጊዜ ውስጥ ደግሞ በኢትዮጵያ ተጨባጭ ሁኔታ የተባለውን ማሟላት ስለማንችል፣ ምክንያቱም ቡና የሚመረተው 95% በአርሶ አደሩ ስለሆነ፣ አርሶ አደሩ ደግሞ አሰፋፈሩ በተበታተነና በተበጣጠሰ የቡና እርሻ ላይ ተሰማሩ ስለሆነ ያንን ደርሶ እያንዳንዱን ጂኦ ዳታ ሎኬት ማድረግ ስለማይቻል ጊዜ እንዲሰጠን፣ ይህንን ለመፈጸም ጊዜ የሚወስድ ስለሆነ ያንን እንዲራዘምልን ያው ጥያቄ ቀርበዋል። በሌላ በኩል ደግሞ ይህንን ለማስፈጸም የፋይናንስ አቅም ይፈልጋል። ቀላል ገንዘብ አይደለም የሚጠይቀው፣ ወደ 2.2 ቢሊዮን የኢትዮጵያ ብር የሚጠይቅ ስለሆነ ይህንኑ ጉዳይ አስመልክቶ በኢትዮጵያ መንግስት በኩል ከአውሮፓ ህብረት ጋር ባለፉት ወራት የትግበራ ዕቅድ አዘጋጅቶ ከመላክ ጀምሮ ወደ ህብረቱ መቀመጫ ብራሰልስ በማምራት ንግግር እየተደረገ እንደሆነ የገለጹት የኢትዮጵያ ቡና ማህበር ፕሬዝዳንቱ እስካሁን የተጨበጠ ምላሽ ከህብረቱ እንዳልተሰጣቸውና አዎንታዊ ምላሽ እናገኛለን ሲሉ ተስፋቸውን ገልጸውልናል። ታዲያ ይህ ችግር ከመከሰቱ በፊት ሌላ የቡና ገበያ እያማተሩ እንደሚገኙ የገለጹት አቶ ደሳለኝ አሁን ላይ ወደ 60 ያህል የዓለም ሀገራት ቡና እየላክን እንገኛለን። ከነዚህ መካከል እንደ ቻይናና ደቡብ ኮሪያ ላሉ ሀገራት ቡና በስፋት መላክ ጀምረናልም ብለዋል። ቻይና ብቻ ሳይሆን ደቡብ ኮሪያ፣ ታይዋን እና ሌሎችም አገሮች ቡናን በየአመቱ በብዛት ግዢያቸው የጨመረ እንዳለ ተረድተናል። ከዛም በተጨማሪ ከዚህ በፊት የሚገዙን እንኳ ቢሆን ሳውዲ አረቢያ በብዛት ይገዛሉ። አሁን ወደሞ መካከለኛው ምስራቅ አገሮችም በብዛት እየገዙ እንደሆነ ያሳያል ስታቲስቲክሳችን። ስለዚህ እኛም በአውሮፓ ብቻ ላይ ጥገኛ ሳንሆን ሌሎች አማራጮችንም እየፈለግን ገበያዎች እንዲስፋፉ እያደረግን ያለ ነው። ይህ በእንዲህ እንዳለ ታዲያ አሶሲየትድ ፕሬስ የኢትዮጵያ ቡና ላኪዎች ማህበር ፕሬዝዳንት ሲል የጠቀሳቸውና ከዜና ምንጩ ጋር ቃለ መጠይቅ ያደረጉት ግዛት ወርቆ አዲስ የገበያ ማዳረሻ ማፈላለጉ ተገቢ መሆኑን የተናገሩ ሲሆን አዲስ ደንበኛ ማፍራት እንዲህ ቀላል አይደለም ሲሉም ይሰጋሉ። በዚህም ሳቢያ አዲሱ የአውሮፓ ህብረት ህግ ጫናው ቀላል እንደማይሆንም ነው ግምታቸውን ያስቀመጡት። የመረጃ ምንጩን ያልጠቀሰው ይህ የአሶሲየትድ ፕሬስ ዘገባ ህጉ በወጣ ማግስት ከህብረቱ ሀገራት ከኢትዮጵያ ቡና ለመግዛት የሚቀርበው ጥያቄ መቀነሱንም ያትታል። የኢትዮጵያ የቡና የውጭ ንግድ በቅርቡ የተጋረጠበት ሌላኛው ፈተና ደግሞ የየመን ሁቲዎች በቀይ ባህር የሚተላለፉ የንግድ መርከቦች ላይ በከፈቱት ጥቃት ሳቢያ በርካታ ዓለም አቀፍ የንግድ መርከቦች መስመራቸውን በመቀየራቸው ሳቢያ ከ5000 ሜትሪክ ቶን በላይ ቡና ጅቡቲ ወደብ ቢደርስም ወደ ሌሎች ሀገራት መጓጓዝ አለመቻሉ ነው። እስካሁንም ድረስ ያልተላኩ ቡናዎች አሉ በዛው ምክንያቱም ያው
የባህር በራችን ያው ዋናው በጅቡቲ በኩል ነው ያለው ሌላ ማራጭ ለማግኘት ነው እንግዲህ መንግስት የተለያየ ጥረቶች ያደረገ ያለው እንደምናውቀውላችንም በዚህ በጥረት የተደረገ ባለበት ሁኔታ ነው እንግዲህ ለሞ የተለየ ሁኔታ የተከሰተው በዚህ በቀይ ባህር ችግር ምክንያት እነቱን ለመናገር በኢትዮጵያ ቡናም ላይ በሌሎች በገቢና በወጪ ንግድ ላይ ከፍተኛ ችግር አስከትሏል። ስለዚህ እስካሁን ድረስ የተሻለ መፍትሄ ተገኝቷል ማለት እንደፍርም። በሌላ በኩል ደግሞ ባሳለፍነው አመት በቡና የውጭ ንግድ ከአውሮፓ ገበያ ብቻ 500 ሚሊዮን ዶላር ገቢ መገኘቱን በቅርቡ ያስተዋወቀው የኢትዮጵያ ቡናና ሻይ ባለስልጣን በበኩሉ የአውሮፓ ህብረትን ህግ አስመልክቶ የሶስት አመት ሀገራዊ የትግበራ እቅድ ተዘጋጅቶ ይህንን ህግ ኢትዮጵያ ካሏት ፖሊሲዎች ጋር በማጣጣም ለመስራት ማቀዱን ገልጿል። ከህብረቱ አባል ሀገራት ጋርም ንግግር እያደረገ እንደሚገኝ ገልጾ ይህ ንግግርም አሁን ላይ የደረሰበትን ደረጃ አስመልክተን በቀጣይ ዘገባ የምንመለስበት ይሆናል። ወደ መጨረሻው ዝርዝር ዘገባችን አለፍን። ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ መንግስታዊ አካላት ያካባቢ ጥበቃ ላይ ህብረተሰቡን በማሳተፍ እንዲሰሩና ይህንን ለመተግበር የወጡ ህጎችን በተገቢው እንዲያስፈጽሙ አሳስበዋል። ምክትል ጠቅላይ ሚኒስትሩ ይህንን ያሳሰቡት በክለት ይብቃ በሚል ርዕስ የድምጽ በክለትን ጨምሮ ያካባቢ ጥበቃ ሀገር አቀፍ የንቅናቄ መድረክ ዛሬ ባስጀመሩበት መርሃ ግብር ላይ ሲሆን በዚሁ መድረክ በአገሪቱ በተካሄደ የዳሰሳ ጥናት ደግሞ በአመት ከ38000 በላይ ሰዎች በአየር ብክለት ሳቢያ ህይወታቸው እንደሚያልፍ ተነግሯል። ይህንኑ መድረክ የተከታተለው ሪፖርተራችን ፍሳ ደሳለኝ ዝርዝር መረጃ አጠናክሯል፣ ቀጥሎ ይቀርባል። የአካባቢ ጥበቃ ባለስልጣን የአካባቢ ብክለትን መክታት ያስችለኛል ያለውን ሀገራዊ የንቅናቄ መድረክ ምክትል ጠቅላይ ሚኒስትሩን ጨምሮ የፌዴራልና የክልል መንግስታት እንዲሁም የከተማ መስተዳድሮችና የአጋር አካላት ተወካዮች በተገኙበት ዛሬ በይፋ አስጀምሯል። ይኸው የንቅናቄ መርሃ ግብርም ለሚቀጥሉ 6 ወራት በሀገር አቀፍ ደረጃ የሚካሄድ ሲሆን ከ30 ሚሊዮን በላይ ህዝብ በቀጥታ ይሳተፋል ተብሏል። በዚሁ ዝግጅት የመገናኛ ብዙሀንን ጨምሮ በተለያዩ መንገዶችም ከ30 ሚሊዮን ህዝብ በላይ ስለ አካባቢ ብክለት ግንዛቤ እንዲኖረውና የበኩሉን አስተዋጽኦ እንዲያደርግ የቅስቀሳ ስራ እንደሚሰራም ተናግሯል። መርሃ ግብሩን በንግግር የከፈቱት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ድህነትን ለማሸነፍ ቅድሚያ ከተፈጥሮ ጋር መታረቅ ይገባል ብለዋል። ከተፈጥሮ የሚገኘውን ሀብት ለመጠቀም የአፈርና የውሃን እንዲሁም የእጽዋት ጤንነትን መጠበቅ አስፈላጊ ነው ያሉት ምክትል ጠቅላይ ሚኒስትሩ በተለይ ደግሞ የፌዴራልና የክልል መንግስታት እንዲሁም የከተማ መስተዳድሮችና ከንቲባዎች የወጡ ህጎችና መመሪያዎችን እንዲያስፈጽሙ አሳስበዋል። በዋናነት የአፈርና የውሃ እንዲሁም የአየርና የድምጽ ብክለትን ለመቀነስ ደግሞ ህብረተሰቡን ያሳተፈ ስራ መስራት እንደሚገባም ጠቁሟል። ኢትዮጵያ ተደጋጋሚ ድርቅ የሚያጠቃት ሀገር መሆኗን ከጥንት መዛግብት ጀምረው ይነግሩናል። በእኛ ዘመን ደርሶ ገፈቱንም ቀምሰናል። ይህንን የተፈጥሮ ሀብት ለማረም ዋነኛው መፍትሄ ከተፈጥሮ ጋር መታረቅ ብቻ ነው። በአካባቢ ፖሊሲያችን እና በህገ መንግስታችን በጉልህ የሰፈረውን በንጹህና በጤናማ አካባቢ የመኖር መብት ለዜጎች እውን ለማድረግ በየደረጃቸው ያላቸው የመንግስት አመራሮች አመራር እንድትሰጡ እያሳሰብ የንቅናቄው መርሃ ግብር በይፋ መከፈቱን አበስራለሁ። በመድረኩ የታደሙት የፌዴራልና የክልል መንግስታት እንዲሁም በተባበሩት መንግስታት የኢትዮጵያን ኃላፊ ጨምሮ የሌሎች አገር አካላት ተወካዮች የአካባቢ ብክለትን ለመቀነስ በሚሰሩ ስራዎች ሁሉ የድርሻቸውን እንደሚወጡ ገልጸዋል። የአካባቢ ጥበቃ ባለስልጣን ዋና ዳይሬክተሯ ሌሊሴ ነሜ ከመጪው ሚያዝያ እስከ መስከረም 2017 ዓ.ም ለተከታታይ 6 ወራት በሚካሄደው በዚሁ መርሃ ግብር የአፈር የውሃ እንዲሁም የድምፅና የሌሎች ብክለት ላይ ትኩረቱን ያደረገ የማህበረሰብ ውይይቶች ጭምር ይካሄዳሉ ብለዋል። በእነዚህ ወራት በስድስት ዋና ዋና ርዕሰ ጉዳዮች ላይ በሀገር አቀፍ ደረጃ ህብረተሰቡ ግንዛቤ እንዲኖረው ከማድረግ ጎን ለጎን ህግ የማስከበር ስራም እንደሚሰራ ተናግረዋል። በሚቀጥሉ 6 ወር የሚደረገው ንቅናቄ የፕላስቲክ ብክለትን፣ የአየር ብክለትን፣ የውሃ ብክለት፣ የአፈር ብክለት፣ የድምፅ ብክለትን በመከላከል ግንዛቤን በማስጨበጥና ሁሉን አቀፍ የህብረተሰብ ንቅናቄ በማድረግ በእያንዳንዱ ወር መስራትና መተግበር የሚገባቸውን የስራ ክንውኖች ከመላው የሀገራችን ህዝቦች ጋር በትብብርና በርብርብ ሁላችንም ኃላፊነት እንድንወጣ አደራ ማለት እፈልጋለሁ። የአካባቢ ህጎች ተከባሪነታቸውን በማረጋገጥ የዜጎች በንጹህና ጤናማ አካባቢ መኖር ህገ መንግስታዊ መብትን በማስከበር
የህዝብ እርካታን ለማሳደግ በቁርጠኝነት የሚሰራ ይሆናል። በዚሁ መድረክ ላይ እንደሰማነው በኢትዮጵያ ከሚከሰቱ ተላላፊ በሽታዎች መካከል 80% የሚሆኑት ጤንነቱ ባልተጠበቀ ውሃ እንደሚከሰቱ የተገለጸ ሲሆን በተመሳሳይ ከ6 ዓመታት በፊት በተደረገ የዳሰሳ ጥናት ደግሞ ከ38000 በላይ ሰዎች በዓመት በአየር ብክለት ሳቢያ ህይወታቸው እንደሚያልፍም ተነግሯል። በተለያዩ የፕላስቲክ ቦርሳዎች፣ የመጠጥና ሌሎች ፈሳሾች የሚመረቱ የፕላስቲክ ጠርሙሶች እንዲሁም የፕላስቲክ ጫማዎች የሀገሪቱን ወንዞችና ዳርቻዎች በከፍተኛ ደረጃ እየበከሉ ስለመሆናቸው ሰምተናል።